አክብሮታዊ ሰላምታችን በእያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ለለቱ ያሉን ዘገባዎችን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም በአማራ ክልል የተለያዩ አካባቢዎች በተደረጉ ውጊያዎች በርካታ ሰዎች ተገደሉ። በሌላ በኩል የመከላከያ ሰራዊት በተቆጣጠራቸው ከተሞች የቤት ለቤት አሰሳ እየተከናወነ መሆኑ ታውቋል። የተኩስ ልውውጥ እየተደረገባቸው የሚገኙ ስፍራዎችና ወደ አንጻራዊ ሰላም እየተሸጋገሩ የሚገኙ ከተሞችን የተመለከተ መረጃ ይዘናል። የኢትዮጵያ ጀነራሎች በሰሩት ስህተት ምክንያት የኢትዮጵያ መንግስት ከተባበሩት አረብ ኤምሬቶች በ12000 ወታደሮች ምክንያት ሊያገኝ የነበረውን ገንዘብ ተከለከለም። እነዚህ ወታደሮችም ወደ አማራ ክልል ውጊያ እንዲላኩ መደረጉ ይታወሳል። ዝርዝሩን ይዘናል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የአማራ ክልል ጦርነት በውይይትና በንግግር ይፈታ ዘንድ ጥሪ ያቀረቡ፣ የአማራ ህዝብ ዳግም ጦርነትን መሸከም የሚችልበት አቅም የለውም ሲሉም ገልጸዋል። አንቶኒዮ ጉቴሬሽን በመተካት የተባበሩት መንግስታት ድርጅት ዋና ጻፊ ለመሆን ይወዳደራሉ ወይ ለሚለው ጥያቄ ምላሽ ሰጥቷል። ሰሙታላችሁ። የኤርትራው መንግስት የመከላከያ ሰራዊቴን ለማዳከም እየተሰራብኝ ነው አለ። በአውሮፓና አሜሪካ ያቀዳቸው የገንዘብ ማሰባሰቢያ ፌስቲቫሎች መበጥበጣቸው እንዳስቆጣውም ገልጿል። ዝርዝሩን ይዘናል። በደቡብ ክልል የተለያዩ አካባቢዎች የሚደረገው ተቃውሞ ቀጥሏል። መንግስትም በርካቶች ለእስር መዳረጉ ታውቋል። ሌላኛው መረጃችን ነው። በሱዳኑ ጦርነት የተባበሩት አረብ ኤምሬቶች የጦር መሳሪያን እያቀረበች መሆኑ ተነገረም። ሀገሪቱ በኢትዮጵያው ጦርነት ወቅትም ለፌደራሉ መንግስት የቻይና ድሮኖችን እየገዛች ታቀርብ እንደነበር መገለጹ አይዘነጋም። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። ይህ የኢትዮ ፎረም የጎፈንድሚ አካውንት ማስታወቂያ ነው። ጣቢያችን ለአድማጭ ተመልካቾቹ መረጃዎችንና ትንተናዎችን እያቀረበ 4 ዓመታትን ተጉዟል። አሁን ደግሞ የስርጭት አድማሱን ለማስፋት የሰው ኃይሉን ለማብዛትና የቴክኖሎጂ አቅሙን ለማሳደግ እንቅስቃሴ ጀምሯል። በቀጣይም መረጃዎችን በብዛትና በጥራት ለተመልካቾቻችን ለማድረስ የጀመርነውን ስራ ማገዝ ለምትፈልጉ ሁሉ ይህ የጎፈንድሚ አካውንት ተዘጋጅቷል። በመሆኑም የምክንያታዊነት ድምጽ የሆነውን ኢትዮ ፎረምን ለማገዝ ለምትፈልጉ ሁሉ ከዚህ ጥንቅር አስተያየት መስጫ ላይ የጎፈንድሚ አካውንቱን አስቀምጠናል። በኮመንት መስጫው ላይ የተቀመጠውን ሊንክ በመክፈት ድጋፍ ማድረግ እንደምትችሉ ስንገልጽላችሁ ለምታደርጉት አበርክቶ አስቀድመን በማመስገን ነው። ኢትዮ ፎረም የምክንያታዊነት ድምጽ። በአማራ ክልል የተለያዩ አካባቢዎች በተደረጉ ውጊያዎች በርካታ ሰዎች ተገደሉ። በሌላ በኩል የመከላከያ ሰራዊት በተቆጣጠራቸው ከተሞች የቤት ለቤት አሰሳ እየተከናወነ ስለመሆኑ ታውቋል። መንግስት በክልሉ 6 ዋና ዋና ከተሞችን ስለመቆጣጠሩ ቢገልጽም ከነዚህ ከተሞች ውጪ የሚገኙ ስፍራዎች ላይ ግን አሁንም የተኩስ ልውውጦች የሚሰማባቸው ናቸው። በክልሉ አብዛኞቹ ወረዳዎችም የብልጽግና መዋቅሮች የፈረሱባቸው፣ መንግስታዊ አገልግሎቶችም የተቋረጡባቸው ሆኖ ቀጥሏል። ትናንትና ከትናንት በስቲያ በምስራቅ ጎጃም የሚገኙት የቤቸና ደብረወርቅና ጎንቻ አካባቢዎችም በመከላከያ ሰራዊቱና ፋኖ ታጣቂዎች መካከል በተደረገ የተኩስ ልውውጥ ያልተጠቁ ሰላማዊ ዜጎችን ጨምሮም የፋኖ ታጣቂዎች የመከላከያ ሰራዊት አባላት ተገድሏል። በቤቸና መግቢያ አካባቢ የተፈጠረውን የተኩስ ልውውጥ ተከትሎ የመከላከያ ሰራዊቱ ወደ ከተማዋ ከባድ የጦር መሳሪያን ይጥል እንደነበር የገለጹት ነዋሪዎቹ፣ በዚህም በትንሹ 10 ሰዎች መገደላቸውንና መጎዳታቸውን አስረድቷል። በዚህ ከተማ ላይ ይፈጸም የነበረው የከባድ መሳሪያ ጥቃት በ35 ኪሎ ሜትር ርቀት ላይ እስከምትገኘው ደጀን ከተማ ድረስ ይሰማ እንደነበርም ይገልጻሉ። በበርካታ ተሽከርካሪዎች ተጭኖ ወደ ሞጣ ይጓጓዝ የነበረው ሰራዊቱ ላይ ከተከፈተው ተኩስ በኋላም በደብረ ወርቅ አቅራቢያና ጉባያ አካባቢን በተመሳሳይ በፋኖና መከላከያ ሰራዊቱ መካከል ውጊያ ተደርጓል። ይህ በእንዲህ እንዳለ ሰሞኑን መንግስት እንደተቆጣጠራቸው ከገለጻቸው ከተሞች ውስጥ አንዷ በሆነችው ሸዋሮቢት ዙሪያ ትናንት ማለዳ የከባድ መሳሪያ ድብደባ መፈጸሙ ተነግሯል። በዚህ የከባድ መሳሪያ ጥቃት የቆሰሉትም የሸዋሮቢት ማርያም ቤተክርስቲያን 2 መነኮሳትም ወደ ሾላ ሜዳ ሆስፒታል ተወስዷል። አባረጋይና ቢስቱም ወይ ሰፈሮች ከተሰማው የከባድ መሳሪያ ተኩስ በስተቀር ግን ከተማዋ መጠነኛ መረጋጋት ውስጥ እንደምትገኝ፣ ነገር ግን እንቅስቃሴዎች አሁንም እንደተገቱ ስለመሆናቸው ለማወቅ ተችሏል። በከተማዋ ከትናንት በስቲያ የተገደሉ 13 ያልታጠቁ ሰዎች የቀብር ስነስርዓትም በሁለት
ስፍራዎች ተፈጽሟል። በባህር ዳር ደግሞ የመከላከያ ሰራዊቱ ከቀበሌ 14 እና 13 ጥቂት ስፍራዎች በስተቀር በሁሉም የከተማው አካባቢዎች እየተንቀሳቀሰ ሲሆን የቤት ለቤት አሰሳ እየተደረገ ስለመሆኑ ታውቋል። የፋኖ አባላት ናቸው በሚለው ወጣቶች ላይ ከፍተኛ እንግልት እየደረሰ ነው ብሏል ነዋሪዎቹ። በባህር ዳር የአውሮፕላን በረራ ቢጀመርም የከተማው የትራንስፖርት እንቅስቃሴ አሁንም ዝግ በመሆኑ በርካታ ኪሎ ሜትሮችን ተጓዦቹ በእግራቸው ለመጓዝ ተገደዋል። አንድ ነዋሪ ለኤኤፍፒ በከተማው ውስጥ የተኩስ ድምጽ እንዳልተሰማ ጠቅሰው የመከላከያ ሰራዊት አባላት በከተማው ውስጥ እየተዘዋወሩ ነው፣ ወታደሮቹ ቤት ለቤት በመሄድ ተጠርጣሪዎችን እየፈለጉ ነው ሲልም ተናግሯል። በጎንደርም ተኩስ ባይኖርም መደበኛ እንቅስቃሴው በነዋሪዎች ስጋት ምክንያት እንዳልተመለሰ ተናግሯል። በጎንደር ከተማ የመከላከያ ሰራዊት አባላትና ታንኮች በተለይም ደግሞ አድማ በታኞች በስፋት ይታያሉ። መንግስት የኢትዮጵያ አየር መንገድ በረራ መልሶ እንደሚጀምር ካሳወቀባቸው ከተሞች መካከል የሆኑት በጎንደርና በላሊበላ ከተሞች ትናንት መንግስት እንዳለው መደበኛ በረራ አልተጀመረም። ይሁን እንጂ በቻርተር አውሮፕላን የእስራኤል መንግስት ከአማራ ክልል ከ200 በላይ እስራኤላውያን ዜጎችና ቤተ እስራኤላውያንን ትናንት በአራት በረራዎች ወደ አዲስ አበባ ማጓጓዙ ተሰምቷል። እነዚህ እስራኤላውያንና ቤተ እስራኤላውያኑ ወደ አዲስ አበባ የተጓጓዙት ከጎንደርና ባህር ዳር በአውሮፕላን ጣቢያዎች እንደሆነም ነው የተነገረው። ጠቅላይ ሚኒስትር ቤንያሚን ኔታንያሁም እስራኤላውያንን የማውጣቱን ተግባር ሲያደንቁ ተስተውሏል። የፋኖ ታጣቂዎች በከተሞች የነበራቸው ይዞታ የለቀቁበትን ምክንያት በማስረዳት ስልታዊ ማፈግፈግ ስለመሆኑ ሲገልጹ ተደምጧል። የአገዛዙ ጦር ከተሞችን እያፈረሰ ቅርሶች ላይ እየተኮሰ ንጹሐንን እየገደለ በመሆኑ ነው በማለትም መግለጫ አውጥቷል። መንግስት ደግሞ በዳንኤል ክብረት በኩል የመከላከያን ክንድ መቋቋም ሲያቅታቸው ለቀው ወጡ በማለት መግለጹን መዘገባችን ይታወሳል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የአማራ ክልሉ ጦርነት በውይይትና ንግግር ይፈታ ዘንድ ጥሪ ያቀረቡ፣ የአማራ ህዝብ ዳግም ጦርነትን መሸከም የሚችልበት አቅም የለውም ሲሉም ተናግሯል። በትግራይ ጦርነት ወቅት የ68 ዓመት አንጋፋ ያጎታቸው ልጅ ወደ ቤተ ክርስቲያን እየተጓዙ ባሉበት ወቅት መገደላቸውን፣ አንድ የ16 ዓመት ታዳጊ የቤተሰባቸው አባልም መንገድ ላይ በጥይት መገደሉን በወቅቱ አንስተው የነበሩት የዓለም የጤና ድርጅት ዋና ዳይሬክተር ተሩ ጦርነቱን በመቃወም ሲናገሩ ቤተሰቦቻቸው እንኳን በምን ሁኔታ ላይ እንዳሉ ማወቅ እንዳልተቻላቸውም ደጋግመው ሲያነሱ እንደነበር አይዘነጋም። በያኔው ጦርነት ተጎጂ የአማራ ህዝብ ጭምር መሆኑን የሚያነሱት ዶክተር ቴድሮስ አሁን የሰጡት መግለጫም የአማራ ህዝብ ዳግም ጦርነትን መሸከም አይችልም፣ እናም ውይይትና ንግግር ተጠምጣቸው ችግሩን ፍቱት የሚል ነው። The people of Amhara cannot bear another conflict. WHO calls on all parties to the conflict to cease hostilities and return to talks. ከሁለት ዓመት በፊት ዶክተር ቴድሮስ አድሃኖም ልክ እንዳሁኑ ጦርነት ሁሉ የያኔው ውጊያ ሚቆም ዘንድ ሲጠይቁም የጦርነቱ ደጋፊ ሊሄቃናም የሀገሪቱ ጀነራሎች ሳይቀር የቀርቡባቸው የነበሩ ክሶች ጦርነትን ተቃወሙብን የሚል ነበር። ቴድሮስ አድሃኖም በተመለከተ ይህ ሰውዬ እኮ ራሱ የዛ ቡድን አባል ነው። እንደምታውቁት የነሱ ማከለ ኮሚቴ የዛ ቡድን አባል ነው። ሶ አሁን የሱ አባላት የሱ አመለካከት አይነት ያላቸው ሰዎች ወደ ጦርነት በገቡ ጊዜ ከሱ ምን ልትጠብቁ ነው? ምንም ከኢትዮጵያ ህዝብ ጋር ወግኖ እነዚህ ሰዎች ያወግዛል ብለን እኛ አንጠብቅም። ስለዚህ እነሱን ለመርዳት ያልቆፈረው ጉድጓድ የለም። ይሳካለታ ላይ ይሳካለትም ሌላ ነገር ሆኖ ማለት እዚህ ጎረቤት አገሮች ሁሉ ቀስቅሷል። ጦርነቱን ተቃውሞ አጉዙ ምናምን ብሎ ተሰርቷል። ዶክተር ቴድሮስ አድሃኖም ፊልድ ማርሻሉ እንዳሉት እሳቸው ያንን ንግግር በሚያደርጉበት ወቅት የህዋት ማዕከላዊ ኮሚቴ አባል ናቸው የሚለውን የሐሰት መረጃ ለጊዜው ተውና፣ ዶክተር ቴድሮስ አድሃኖም ግን አሁን በአማራ ክልል ለዛውም እንደ ባህር ዳር ባሉ ከተሞች ውስጥ የሚደረገውን ጦርነት ተቃውመው የጤና አገልግሎቱን ለማቅረብ ግንኙነት መዘጋቱን አመልክተዋል። በባህር ዳር የሚገኘውን የኮሌራ ማከሚያ ማዕከል እንዳብነት በመጥቀስ ከቀናት በፊት የዓለም የጤና ድርጅት ዋና ዳይሬክተሩ ዶክተር
ቴድሮስ አድሃኖም በአማራ ክልል የተከሰተው ግጭት ድርጅታቸው እንዳሳሰበው ገልጾም በክልሉ በተከሰተው ግጭት መንገዶች በመዘጋታቸው እንደሲሁም ኢንተርኔት በመቋረጡ የሰብአዊ እርዳታን ማድረስና ግንኙነት ማስቀጠል ከባድ ሆኗል ማለታቸው አይዘነጋም። በተመሳሳይ ዶክተር ቴድሮስ አድሃኖም አንቾኒዮ ጉቼሬሽን ተከተው የተባበሩት መንግስታት ድርጅት ዋና ጸሐፊ ለመሆን ይወዳደራሉ ወይ በሚለው ጉዳይ ላይ ምላሽ ሰጥቷል። በቀጣይነት ለዚህ ለኒውዮርኩ ተቋም በኃላፊነት ለመመረጥ ዘመቻ እንደማያደርጉም ነው ምላሽ የሰጡት። የተባበሩት አረብ ኤምሬቶች በብልጽግናው ሰራዊት ጥፋት ምክንያት ለኢትዮጵያ መንግስት ለተሰጠው ያሰበችውን ገንዘብ ከለከለች። የተባበሩት አረብ ኤምሬቶች በሶማሊያ ለሚሰማራው የምስራቅ አፍሪካ ሀገራት ሰራዊት ለተከፈለው የነበረው ገንዘብ መከልከሏም ተሰምቷል። ኮራት በፊት የሶማሊያ ጎረቤቶች በመቃደሾ ባካይዶ ስብሰባም ሰራዊት ለማቋጣትና አልሻባብን ለመፋለም ወስነው እንደነበር መዘገባችን ይታወሳል። ስብሰባው ላይ ኬንያ፣ ጅቡቲና ኢትዮጵያ የተሳተፉ ሲሆን ከተባበሩት መንግስታት ተልእኮውጭም ራስመንጭ ሰራዊት እንዲያዋጡም ተወስኗል። የሰራዊቱ አላማም አልሻባብ ጋር አስጋት በመሆኑ ከሶማሊያ ጎረቤቶች ጋር በመሆን ለመፋለም የሚል ነበር። በዚህ መሰረት ኢትዮጵያ 12 ሺህ የሚሆነውን ጦር ለማዋጣት ተስማምታ እንደነበርም ታውቋል። ራስዋን ሶማሊያን ጨምሮ ሌሎች ሀገራት ደግሞ እያንዳንዳቸው 2000 ሰራዊት እንዲያዋጡ ተወስኖም ነበር። ይሁን እንጂ የኢትዮጵያው መንግስት ስምምነቱን ካጸደቁት ሀገራት ጋር መከከር ሳይደርግ 12 ሺህ ወታደሮችን አስገብቶ የኪስማዩ አካባቢ ጎሳዎችን በማሰልጠንና ማስተዳደር የክልላዊ መስተዳድሩን የአህመድ ማዶቤን መንግስት ለተፈነቀል ሲል ተደርሶበታል በሚል ኬንያ እቅዱ እንደርሳበት ለስምምነቱ አባል ሀገራት አሳውቃለች ተብሏል። ጠቅላይ ሚኒስትር አብይ ወደ ስልጣን በመጡ በአመቱ በወቅቱ የነበረው የሶማሊያ መንግስትና የኤርትራው ፕሬዝዳንት ፍላጎት ለማሟላት በሚል የጁባላንዶን ፕሬዝዳንት አህመድ ማዶቤን ለማሰር በሄሊኮፕተር ሰራዊት ልከው እንደነበርና የኡጋንዳና የኬንያ ሰራዊት አባላት ሄሊኮፕተሩ የሚያርፍበትን ቦታ በመኪና በመሙላት ግቡን ሳያሳካ እንዲመልስ አድርገውትም ነበር። በወቅቱ ይህንን ጠቅሶ የተባበሩት መንግስታት ድርጅት የጠቅላይ ሚኒስትር አብይ አህመድ መንግስት ምስራቅ አፍሪካን እያተራመሰ ነው የሚል መግለጫ ማውጣቱ አይዘነጋም። ከአመታት በኋላ በሶማሊያ፣ ጅቡቲና ኬንያ ጋር በተደረሰ ስምምነት ከአፍሪካ ህብረት ተልእኮ ውጭ የሆነ ሰራዊት ለማዝመት መወሰኑን ተከትሎ የኢትዮጵያ መንግስት 12000 ሰራዊቱን ወደ ሶማሊያ ዶሎና በኩል ግዛቶች አስገብቷል። ይህንን ከተባበሩት መንግስታት እውቅና ውጭ ያለውን ሰራዊት ወደ ሶማሊያ ለማስገባት ሲወስን የጦሩን ወጪ የተባበሩት አረብ ኤምሬቶች እንድትከፍል ከስምምነት ተደርሶም ነበር። ይሁን እንጂ የኢትዮጵያ ጀነራሎች የአህመድ ማዶቤን ተቋሚ ጎሳዎችን እያሰለጠኑ መሆኑን በመታወቁና ይህን ድርጊት የራሷ የተባበሩት አረብ ኤምሬቶችን ጥቅም ጨምሮ የኬንያንም ፍላጎት የሚጻረር በመሆኑም ኤምሬቶች ሰጣለሁ ያለችውን ገንዘብ መከልከሏን ኢትዮ ፎረም ከዲፕሎማቲክ ምንጮቹ ሰምቷል። በመሆኑም የብልጽግናው መንግስት ጀነራሎች በሰሩ ስህተት ሌሎች ሶስቱም ሀገራት ጭምር ኤምሬቶችን ድጋፍ በማግኘት ሊያሰማሩት የነበሩ ጦሩን አዘግይተውታል። ከዚህ አስቀድሞ ግን ለዛ ተልእኮ ታጭተው ሶማሊያ የነበሩት የሰራዊት አባላት ወደ አማራ ክልሉ ጦርነት እንደወሰዳቸው መዘገባችን ይታወሳል። የኤርትራው መንግስት የመከላከያ ሰራዊት ለማዳከም እየተሰራብኝ ነው አለም። በአውሮፓና አሜሪካ ያቀዳቸው የገንዘብ ማሰባሰቢያ ፌስቲቫሎች መበጥበጣቸው እንዳስቆጣውም ገልጿል። ለወትሮ በጥቂት የአውሮፓ ከተሞች ብቻ ተቃውሞን ያስተናግዱ የነበሩ የኤርትራ ፌስቲቫሎች አሁን አሜሪካና ካናዳ ድረስ ዘልቀው ሲቋረጡ ተስተውሏል። በዚህ አመትም በጀርመን ጊሰን ለበርካቶች ጉዳትና እስራት ምክንያት የሆነ ተቃውሞ ተቀስቅሷል። በስዊድን ስቶክሆልምም በተመሳሳይ ፌስቲቫሉን ያስቆመ ተቃውሞ ተስተናግዷል። አግዷል። በለንደን ሊደረግ የነበረ መርሃ ግብርም ተሰርዟል። ከዚህ በፊት ብዙም ተቃውሞ የማይነሳባቸው የሰሜን አሜሪካ መርሃ ግብሮች በዚህ አመት ግን ከመሰል ተቃውሞ አላመለጡም። በእነዚህ መርሃ ግብሮች ጥሰው በመግባት ጭምር ተቃውሟቸውን የሚያሰሙ ኤርትራውያን ፕሮግራሞቹ ለስደትና ለእንግልት የዳረጋቸው የፕሬዚደንት ኢሳያስ አፈወርቂ አገዛዝ የጦር መሳሪያ መግዣ ገንዘብ ማሰባሰቢያ ናቸው ሲሉም ይገልጻሉ። ከባህርና ከበረሃ ሞት ተርፈው በገቡባቸው የምዕራባውያን ሀገራት ተመልሶ ለዚህ አገዛዝ የሚደረግን ድጋፍም ተገቢነት የሌለው የሚል ምክንያት አላቸው። ባሳለፍነው ሳምንት በካናዳ ቶሮንቶ የሚደረግን ፌስቲቫል የተቃወሙ ኤርትራውያን
አሁን በዛው በካናዳ ኤድመንተን ቀጠሮ የተያዘለት ፕሮግራም እንዳይከናወን ማስጠንቀቂያ ያለከዋል። በኤርትራ ውስጥ ላሉ ችግሮች ሁሉ ምዕራባውያን ተጠያቂ ከማድረግ ተቆጥቦ የማያቀው ያስመረው መንግስት በዛው በምዕራባውያን ሀገራት ውስጥ ከሚገኙ ዜጎቹ ገንዘብ እየሰበሰበ መልሶ የምዕራባውያን ስትራቴጂ ኤርትራውያን ዜጎች ቁጥር የማመናመን ነው በሚል መግለጫ አውጥቶበታል። ምዕራባውያኑ የጥገኝነት ጥያቄ ፖሊሲን በመንደፍ ኤርትራውያንን እንቀበላለን በማለት ኤርትራ ዜግነት ያላቸው ሰዎችን ቁጥር የመቀነስ ስልታቸው ከሁለት ዓላማዎች የመነጨ ነው ይላል የማስተዋቂያ ሚኒስትሩ። በቀዳሚነት ኤርትራ የተዳከመ መከላከያ ሰራዊትና ወታደር እንዲኖራት ማድረግ ነው ሲልም ያስቀምጣል። በቀጣይነት ደግሞ የኤርትራ መንግስት ተቋማዎችን ለመፈልፈል እየተገለገሉበት እንደሆነም ያነሳል። የሐሳብ ነጻነትን መግለጽና መቃወም ኃጢያት፣ ወታደራዊ ስልጣና መውሰድ ደግሞ ልማት በሆነባት ሀገር ወጣቶችን ያለመታከት ለስደት የሚዳርገው ያስመረው መንግስት አሁን ለኤርትራውያን መሰደድ ምክንያቱ የአውሮፓውያን ጥገኝነት መስጠት ነው እያለም ይገኛል። በደቡብ ክልል የተለያዩ አካባቢዎች የሚደረገው ተቃውሞ ቀጥሏል። መንግስትም በርካቶችን ለስራት መዳረጉ ታውቋል። በክልሉ የሚገኙ የተለያዩ ዞኖች ድልድሉ ፍትሃዊነት የጎደለው ነው በሚል አደባባይ በመውጣት ተቃውሟቸውን እያሰሙ ይገኛሉ። አዲስ በሚዋቀሩት የቀድሞ የደቡብ ክልል ዞኖች የተካሄደው የአስፈጻሚ ቢሮዎችና ተቋማት የመቀመጫ ከተሞች ድልድል ቅሬታና ተቃውሞ እየተስተናገደበት ነው። የማዕከላዊ ኢትዮጵያና የደቡብ ኢትዮጵያ በሚል መጠሪያ በሁለት ተከፍለው የሚዋቀሩት አዳዲስ ክልሎች ራሳቸውን ለማደራጀት ከጫፍ ደርሷል። ያም ሆኖ አዳዲሶቹ ክልሎች አስፈጻሚ ቢሮዎችና ተቋማት መቀመጫ ከተሞች ድልድል በተለያዩ ዞኖች ተቃውሞ አስነስቷል። የከምባታ ጠምባሮ፣ የጋሞና የሃዲያ ዞኖች ነዋሪዎችም የአስፈጻሚ ቢሮዎችና ተቋማት ድልድሉ ፍትሃዊነት የጎደለው ነው በሚል ለተቃውሞ አደባባይ ወጥቷል። በዱራሜ በሰልፍ የወጡ ነዋሪዎች ቅሬታችን ዳግም ሊጤን ይገባል በማለት ካለፈው ሰኞ ጀምሮ ሰላማዊ በሆነ መንገድ በሰልፍ ጭምር ተቃውሟቸውን ያሰሙም መንግስት ግን ሳታፊዎችን እያሰረ እያፈነ ይገኛል። ቅሬታቸውን ለመንገለጻቸው በሚልም በርካታ ሰዎች በጸጥታ ኃይሎች ታስረዋል። በተነሳው ተቃውሞም የቁጫ ህዝብን ከወላይታ ዞን፣ ከጉፋ ዞንና ከደቡብ ኦሞ ዞን ህዝብ ጋር የሚያገናኘው ጓና አስፋልት መንገድ እንደተዘጋም፣ የህዝብ ነጻ እንቅስቃሴ በመገደቡም ወደ ቁጫ ሰላም በር ከተማ ገበያ የወጣው ገበያተኛ እንዲበተን መደረጉም፣ በአካባቢው የሚገኙ የጸጥታ ኃይሎችም በገበያተኞች ላይ ወከባ፣ ድብደባና እስራት ደርሶባቸዋል። የንግድ ተቋማትና የመኖሪያ ቤቶች ላይ በተፈጸመ የድንጋይ ውርወራም ውድመት የደረሰባቸዋል። የጉራጌ፣ የስልጤ፣ የከምባታ ጠምባሮ፣ የሀዲያ፣ የሀላባ ዞኖች እንደዚሁም የየም ልዩ ወረዳ ደግሞም ያለ ህዝበ ውሳኔ ነባሩን ክልል መልሶ በማዋቀር የማዕከላዊ ኢትዮጵያ በሚል እንዲደራጁ የተወሰነባቸው ናቸው። የተባበሩት አረብ ኤምሬቶች በሱዳኑ ጦርነት የጦር መሳሪያ ያቀረበች እንደሆነ ተነገረም። ሀገሪቱ በኢትዮጵያው ጦርነት ወቅት ለፌደራል መንግስቱ የቻይና ድሮኖችን እየገዛች ታቀርብ እንደነበር መገለጹ አይዘነጋም። በጦርነት እየታመሰች በምትገኘው ሱዳን የተለያዩ ውጭ ሀገራት ያላቸው ጣልቃ ገብነት ተደጋግሞ ሲነገር ቆይቷል። አሁን ዎል ስትሪት ጆርናል ያወጣው መረጃ የሚያሳየው ደግሞ የተባበሩት አረብ ኤምሬቶች በሱዳኑ ጦርነት የመሳሪያ ንግድ ላይ ተሰማርታለች የሚል ነው። ለሐምዳን ዳጋሎ ፈጥኖ ደራሽ ኃይል ድጋፍ እንዳላት የሚነገርላት የተባበሩት አረብ ኤምሬቶች ቻድና ኡጋንዳን በመጠቀም ነው የጦር መሳሪያዎችን ወደ ሱዳን የምታስገባው። የጀነራል ሐምዳን ዳጋሎ ታናሽ ወንድም በዱባይ ያንድ ግዙፍ ኩባንያ ኃላፊ መሆናቸው ደግሞ ለመሳሪያ ቅርቦቱ ምቹ ሁኔታን ፈጥሯል። ሚሊየን ሱዳናውያን ወደ ጎረቤት ሀገራት መሰደዳቸውን ተከትሎ ካስጠለሉ ሀገራት መካከል ቻድ አንዷ ስትሆን ዩኤኤም ሁለት የእርዳታ ማዕከላት በዛው በቻድ አሏት። ከነዚህ ማዕከላት አቅራቢያ በመነሳትም የጦር መሳሪያዎች ወደ ሱዳን እየገቡ ሱዳናውያን ለሚተላለቁበት ጦርነት እንዲውሉ እየተደረጉ ነው። ባሳለፍነው ሰኔና ከቀናት በፊትም በርካታ ቁጥር ያለው ትጥቅ ከዚህ አካባቢ ወደ ሱዳን መግባቱን ጋዜጣው አስነብቧል። ኢትዮጵያም በሰሜኑ የሀገሪቱ ክፍል ጦርነት ውስጥ በነበረችበት ጊዜም በተመሳሳይ የተባበሩት አረብ ኤምሬቶች ቶች ለመንግስት ተመሳሳይ ጦር መሳሪያ ቅርቦት ነበራት። በዋናነትም የቻይናዎቹ ዌንግሎንግ ድሮኖችን በመግዛት ለመንግስት በማቀበል በጦርነቱ ሚሊዮን ኢትዮጵያውያን እንዲቀጠፉ አስተዋጽኦ ከነበራቸው ሀገራት መካከል አንዷ ናት። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።